ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከጄ ስማኝ ልጄ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ተማር ልጄ ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከጄ ስማኝ ልጄ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው እያለ ሲመክረኝ እየተማረረ ውሻዬን አቅፌ ይጫወት ነበረ ቢመክረኝ አልሰማው ብስጭቱ ባሰ ትቶኝ ገባ ከቤት እያለቃቀሰ ዋ እንዲህ ሲል መከረኝ ግን ተማር ልጄ ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከጄ ስማኝ ልጄ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ በዚህ ቀደም ወል ማድረግ ትምህርት ቤት ያው በመዝገባ ስርዓት ወደ ኋላ የተጎተተ በወረዳ ደረጃ ሲወቀስ የነበረ በመሆኑና ያም ከችግሩ ለመላቀቅ አስቀድመን ገምግመናል። በ9 በቀበሌ ኮማንድ ፖስት ከገመገመነ በኋላ በ15 ምክትል ርዕሰ መምሩ ገልብጦ አመጣልን ዝርዝሮችን በየጎጡ ለቅሞ ያን ካመጣ በኋላ በኮማንድ ፖስት ሁሉንም በቀበሌ አመራር በልማት ቡድን አደራጅተን ከችግራችን ለመውጣት አስቀድመን በ19 ምዝገባ እናካሄዳለን የሚል አደረጃጀት ሰራን። ያው ዛሬ ያያችሁት ነው። ተማሪው በመጠለቅለቅ ላይ ያለና ምዝገባው በጥሩ ሁኔታ ያለበት ሁኔታ እንዳለ አይታችኋል። የትምህርት ስርዓቱን ለማሳለጥ ተማሪ ለማስመዝገብ የቀበሌ መዋቅሩ 20 የመሰረታዊ ድርጅት አመራር አለን፣ 7 ካቢኔ አለን፣ ያ ወደ 47 የልማት ቡድን አለን በአደረጃጀታችን። በዚያ መሰረት አግባብ ነው ተማሪው ተቀስቅሶ እንዲመጣ የተደረገበት። እንዳጠቃላይ በቀበሌያችን ሁኔታ የሚሰሩ ሁሎችንም ተግባራቱ በቅንጅት ነው የምንሰራ። በጋራ እየገመገኑ ቅንጅታዊ በሆነ አሰራር ስለምንሰራ ነው በዛሬው ዕለት የተማሪ ምዝገባ ውጤት ሊያመጣ የቻለበት ሁኔታ በዚህ ደረጃ ነው ያለ። ወረዳ ላይ እስከ 23 ነው የተሰጠው አቅጣጫ በትላንትናው ዕለት። እኛ ወረዳውን አንጠብቅም፣ የትምህርት ተደራሽነትን ጥራት ያለው ትምህርት እንዲሰጠው ከማድረግ አኳያ አስቀድመን የገመገምንበት ሁኔታ ስላለ እስከ 20 እናጠቃልላለን የሚል ሀሳብ ነው ያለን። እሺ፣ እኔ ማስተላለፍ የምፈልገው ህብረተሰቡ ትምህርት ቤቱን በባለቤትነት የኔ ነው ብሎ እንዲያስብና ህንጻዎች ተገንብተዋል፣ አልማም ደግፎናል። አልማ ወደ 220 ቅጠል ቆርቆሮ ስጦናል፣ ወደ 200 ሺህ ጥሬ ገንዘብ ሰጥቶናል። በዚያ የተገነቡና በተለያዩ
በተደረጉ ገቢዎች የተገነባሉ። ህብረተሰቡ በባለቤትነት ትምህርት ቤቱ የኔ ነው ብሎና አስቦ ሳቢና ማራኪ ከመረካ አቋያ ግንዛቤ ማስጨበጥ ነው። ከመንግስት የሚጠበቀው እዚህ ትምህርት ቤት ላይ የተማሪ ወንበሮች ጥረቶች አሉ። ከዛ ውጪ ደግሞ ተማሪ ሲማር ወይ መምህራን ውሃ ያስፈልገዋል። አሁን እንደዚህ ትምህርት ቤት በጣም ውድቀት እያደረሰብን ያለ ንጹህ ውሃ መጠጥ ነው። ውሃ የለንም። ስለዚህ መንግስት ትምህርት ቤት ላይ ጥልቅ ውሃ ጉድጓድ እንዲቆፈርልኝ ቢደረግ የሚል መልእክት ለማስተላለፍ ፈልጌ ነው። አመሰግናለሁ። በ2015 ዓ ም ለተማሪ ምዝገባ አመራሩና ወሙሄም የጸጥታ ኃይሉና የልማት ቡድኑ በመደራጀት አስቀድመን ተገናኝተን ዝርዝሩን ከዚህ አወጠን ወስደን ወደ ቀበሌ ተንትነን በዚያ ዝርዝር መሰረት የተሰጠው የልማት ቡድን ያለውን ተማሪ ይዞ መጣ። ተማሪው በዚህ መንገድ ነው የተሰለፈና ታባለፈው አመት የተለየ የሚያደርገው ትምህርት ምዝገባ ቀን አስቀድሞ አደረጃጀት መፍጠር ስለሆነ እንደኛ ቀበሌ በጣም ጥሩ ስራ ተሰርቷል ዛሬ ብዬ አስባለሁኝ። ትምህርት ቤቱን ሳቢና ማራኪ ለማድረግ ማህበረሰቡን በለው ወምህ ባለበት እንትን ላይ አሁን በምታዩት የአዲስ ህንፃ የተጀመረ ህንፃ ማህበረሰቡ በሀሳብ በደንብ ይደግፈናል። የትምህርት ቤቱ የውስጥ ገቢ ገንዘብ አለው። ከዚያም ሲደመር አልማ በርካታ ገንዘብ በተለይ በዚህ አመት 220 ሺህ ብርና 220 ቅጠል ቁርቁሮ አልማ ሰጠን። ታለኔ ውስጥ ገቢ ጋር አያይዘን አሁን በቂ ጥሩ እንትን ላይ ያደርሰነዋል። ወደፊትም ቢሆን አሁን በዚች አራት ክፍል ትምህርት ቤት ተማሪውም ይጣላባታል ብዬ አስባለሁ። የተለየች የተዋበች ስለሆነችና መንግስት ይህንን አይቶ ተጨማሪ ክፍሎችን ቢጨምረንና ቢደግፈን ማህበረሰቡ ያግዘናል፣ ትምህርት ቤቱ የተሻለ ይሆናል ብዬ አስባለሁ። ይህን ትምህርት ቤት ወንበር፣ ጠረጴዛና ብላክቦርድ መሙላት አለበት። ሌላም እዚህ ትምህርት ቤት ላይ በጣም የሚያስጨንቀው ነገር ቢኖር የውሃና የመብራት ችግር ነው። እነሱን ነገሮች ቢደግፈንና ቢሟሉልን። ውሃ ማለት አሁን በሌላ ቦታ ላይ እንደዚህ በሰው ተቆፍሮ የሚወጣ ውሃ ነው እና እዚህ ቦታ ላይ በሰው ተቆፍሮ አይወጣም። ተ88 እስከዛሬ ድረስ የወምክ ሰብሳቢ ነኝ፣ አውቀዋለሁኝ። በሰው ኃይል ሶስት ሊያስቆፍረነዋል፣ ውሃው ሊወጣ አልቻለም። መሰርሰሪያ ተሰጥቶት ለተማሪዎች ሚያዝያ ላይ ያለባቸውን የውሃ አጥም ችግር የሚቀረፍበት ነገርና መብራት ገብቶ ፕላዝማ የሚሆንበት ቢመቻችልን የሚል ሀሳብ አለኝ። ከዚህ በፊት የወል ማደግ የመጀመሪያ ደረጃ መንፈሳዊ ትምህርት ቤት በ2013 ሲያስተናግድ የነበረው የተማሪ ቁጥር ወንድ 409 ሴት 501 በድምሩ 910 ተማሪዎች ሲያስተናግድ ቆይቷል። በዘንድሮ ዓመት 872 ነባር ተማሪዎች ተሰጥቶናል። ጠቅላላ ድምር 1014 ተማሪዎችን በዘንድሮ ዓመት ለማስተናገድ ያው የተቀበልነው ነው። የተማሪዎችን ምዝገባ በ2015 ዓመተ ምህረት ውጤታማ ለማድረግ ቅድመ ዝግጅት ስንሰራቸው የነበሩት ስራዎች የተማሪን ዝርዝር ከሮስተር በማውጣት በ13 ጎጦች ዝርዝር አውጥተን ለአመራሩ በመስጠት ተማሪዎችን በነቂስ ቀስቅሰው ወደ ትምህርት ቤት እንዲመጡ አድርገዋል። እንደ ወረዳ የተሰጠን አቅጣጫ ከነሐሴ 23 እስከ 26 ሁሉም ነባርና ንጥር ተማሪ ተመዝግቦ መጠቃለል እንዳለበት አቅጣጫ ተሰጥቶናል። ያው ግቢውን ሳቢና ማራኪ ለማድረግ በ2011 የተጀመረ ህንፃ ነበረ፣ እንዲጠናቀቅ በማድረግ ሶስት የመማሪያ ክፍሎችን የውሃ ልክ በማስያዝና የቀለም ቅብ ስራዎችን ስንሰራ ቆይተናል። እንዲሁም የአረንጓዴ ልማት አሻራን እውን ለማድረግ ወደ 400 የሚሆኑ የግራቤላ ችግኞችን የስምንተኛ ክፍል ተማሪዎችን በመያዝ ማስተከል ችለናል። ችግኞችን የወዳደቁ ብረትና ነክ የሆኑ ነገሮችና እንጨቶችን በማስነሳት ገጽታውን ሳቢና ማራኪ ለማድረግ አስበናል። እንደዚሁ ምዝገባ ምዕራፍ ላይ እንደተረባረብ ነው ሁሉ በሂደት ምዕራፍ ላይም እንደዚሁ ርብርብ ማድረግና ድጋፍና ክትትሉ ተጠናክሮ መቀጠል ያለበት ሁኔታ መኖር አለበት የሚል አዝማሚያ አለ እንደኔ።